አሁን መዘፍዘፍ ማያስፈልግም። ምንም ነገር አያስፈልግም። እኛ አሪፍ ቃ አስተውቀናል። ወላይ 2500 ብር 2500 ብር ነገራችን ላይ ልብስ አለው ላይ ለብሳችሁት ማጣፈጫ ብሎ ቦለቅያ አይነት ማን ቀምሶት ነው አሁን እሱ ቦለቅያ አስ አረብረ እኔ ጋ የሚከታተል ትልልቅ ሰው አለ ገባ ይሄ ነው ምን ሸንኮራ ብሉ ፓወሩ እንዴት ይቀንሳል? ጫት የሚቀምሰው በነገራችን ላይ ይቀንሳል። እና ጫት ከቃምክ ይቀንሳል። ጫት ግን እኛ ቃሚ አይደለም። እንትን ዮሐንስ ጋዝ ነገርና አልኮል ነገር ተጠቃሚ ሰው በየቀኑ እየቀነሰ ይሄዳል። የዛን አንቺ ባል ትሆናለሽ። አረ እሱ ሚስት ይሆናል። ያኒ እኮ እሱ ፍላጎት ይሞታል ማለት ነው። ወሴት ልጅ ፍላጎቷ መሙላት አይችልም ማለት ነው። ያ ሰውዬ የዛን በዱላ ብለሽ ማለት ነው፣ ወይ ደግሞ በቡና መውቀጫ። እዚህ ሀገር እኮ ቡና መውቀጫ አለ። ይሄ ግልገል የለም እንዲህ ማድረገው። ሳውዲ እንኳን እንትን ነው፣ እንዲህ ርን ታደርጋላችሁ፣ በማሽኑ ትፈጫላችሁ። እዚህ ሀገር ግን በዱላ ነው ይዛችሁ፣ በዛ ይዛችሁ ወገቡን ወገቡን እያላችሁ በጣም ወደ ላይ ያስብላላል። እነሱ ራሱ ወደ ላይ ብሏቸው ይኸው አሸንጉሊታቸውን ጎልጉለው አውጥተዋል። ጀማሌ ነው ወይ ወይ ሲስተር እንዴት ነሽልኝ? ሰላም ነሽ አለን እንዳለን። ይኸው አልሐምዱሊላህ እዚህ ደረጃ ደርሰናል። 500 ሰው 200 ላይክ እንኳን የሌለበት ሀገር እንዴት ብዬ ላውራ? እኔ ራሱ እንዴት ብለህ ታወራለህ? 200 ላይክ እንኳን የለም፣ 500 ሰው ነው ያለው። ምን ትለዋለህ? እና ግዴታ ነው እንዴ? አታርጉለት፣ እንዳውም ዚስ ላይክ አርጉለት። እነሱ እኮ አርጉ ስትላቸው እንዳውማ ይብስባቸውን። አርጉበት። አንተ ዝም በል፣ እንደዛ አይባልም። ሴት ነው የሚቀር ሴት ነው ወንድ መግዛት ጀመረ እንዴ? ወንድ መግዛት በፍላጎት እኮ ነው አሉ። ወንዶችም እንትን የሚያደርጉ ወንዶች አሉ። በጸባያቸው ብዙ አይነት ወንዶች አሉ። ሴትን አናግሮ ማግባት የማይችሉ ጸባያቸው የሚፈራ የሚያፍሩ አሉ። እነዛ ሰዎችን እናገናኛለን ማለት ነው። ወይ ደግሞ ፈልገው ሚስት የሚያጡ ማለት ነው። ካፈሩማ ጨዋ ናቸው። አዎ ጨዋዎቹን እኮ ነው የምልህ። ጨዋ ችግር የለውም። ጨዋ ነው። እና ስንት ሰው አጋብተዋል? እነማን ናቸው? ሲ ዩቱብ ላይ ነበሩ እኮ። በኋላ ስራው በጣም ሲበዛባቸው ለሆነ ልጅ አስተላልፈው፣ ያ ልጅ በምን እንዳጠፋ አላቅም፣ ስራውን አጠፋባቸው እንጂ ስልክ 24 ሰዓት ይደውላል። እኔ ሚስት ፈልጋለሁ ይላል አንዱ ደውሎ፣ ያቺ ደውላ ባል ፈልጋለሁ። ወላሂ ነው የምላችሁ። እና የማን ታቋተ ማን ነው? እነዛ ቻናሎች አታውቃቸውም? ጀማል አንተ ገንፎ ገንፎ ማናት ይሄን ምጽቡ ከረ ላይ ካርጓት ለዚህ ለዚህ ስትሉ ገንፎ ረገንፎ ዋይ ገንፎ ገንፎ እኮ የአልጋ መውረጃ ነው አንቺዬ። ዛሬ ደግሞ እንዴት ነው ያን ነገር? እንዴት ነው ዛሬ በእኔ ቻናል የተለቀቀውን አይታችኋል? አረ ማጣፈጫውን ያን ነገር ግስ ማጣፈጫ ብሎ ቦለቅያ አይነት ማን ቀምሶት ነው አሁን እሱ ቦለቅያ? አስታውቄላችኋለሁ። በነገራችን ላይ ባሎቻችሁ ጋር በጣም እንድትግባቡና እንድምትመቻችሁ ለሚያደርግ አሪፍ እቃ ነው ያስተዋወቅ ነው። ቦለቅያ ይወዳል። ዋጋው ስንት ነው አንተ? ዋጋው 2000 ምናምን 2000 እንጨቱ እንዴ? ቶፋም አለው እኮ። ቶፋ እኮ አለው። ከቶፋ ውስጥ እኮ ነው የሚደረገው። አያችሁ አይደል? ቀለም ቀባ ነው ብለው ነው እንግዲህ። አያችሁ አይደል? እንጨቱን ቀለም ተቀብተዋል ብለው። ምቾት አለው። ምቾት በጣም ነው ያለው። ስንት ነው አልከው? 2000 ምናምን 2700 ነው 900 ማለት ከስር ቶፋ አለው። እንደገና ደግሞ የተሰራው ሽንቁርቁር ተደርጎ ነው። መሀል ላይ ደግሞ ወፍራም ሽንቁር የዝን ያህል ስፋት አለው ወንበሩ ማለት ነው። ያው የቅምጣማን በሉት ይሄ ሽንት ቤት የለም ዝም ብሎ ቁጭ የሚሉበት። እንደዛ ብላችሁ ቁጭ ትላላችሁ። ከዛ ኦልሬዲ በቃ በተለይ ለዚህ ብርድ እንደ ሳውዲ እኮ አይሞቅም።
ሳውዲ አይታወቅ እና ከሳውዲ ተበላሽቶ የሚመጣው ነገር አቆን የሚያስተካክለው ኖ ኖ ኖ እዛ በመከይፉ በመቀቱ እኛ ጋር ሲመጡ አይስማማም እኮ የምሬ ነው ይሄን ገስታችሁ እንት ማረግ አለባችሁ ከዛ እንዴ ዛገር በበሽታ እኮ ነው አንተ ጭራሽ ሴቷ እኮ ወልዷ እንኳን ጢሳት ጢስም እኮ እዚህ ሀገር በከተማ ሚሆን ማለት ነው ብትወልድ ራሱ ጢስ ግዴታ ነው በሁሉም ደረጃ ማለት ነው በህክምና ደረጃ ራሱ በጢስ ሰውነቷን እንት ማረግ ግዴታ ነው እነዛ ግን ወልደው ራሱ ዝም ይሉታል በቃ እንዳለ የለለ በቃ እንዲ ምናም ብንል ራሱ ያለይ ሰው ወደዛን ተስተካከለ ወረቅ እኮ ነው አማን ይሶና አንተ ትክክል ትክክል ወላይ ትክክል ይያል ወናት እኮ ነው ያውቃሉ ወራበልን ያውቃሉ እንዴ ወላይ አንወሻሽ እኔ ግልጽ እናውራ እኔ መደበቃ አይሆንልኝም የዋነ አንድ ነገር ልንገራችሁ እናንተ የምታደርጉት ስለታገቡ ስትሉ ማለት ነው ምንድነው አሁን ሌላ አግብታ የተፈታይ ሴት ሌላ ወንድ ልታገባ ስትል በኮካ እርር አርጋው እርር እና የምሬ ነው ኮካ ይጠቀማሉ ፔፕሲ ይጠቀማሉ ደሞ አሻቦ የዘፈዘፍሽ አይደለም የምትጠቀሚው ዩቲዩብ ላይም አስተዋውቀናል አሻቦ በመዘፍዘፍ ምናምን አሁን መዘፍዘፍ ማያስፈልግም ምንም ነገር አያስፈልግም እኛ አሪፍ ቃ አስተዋውቀናል ወላይ 2500 ብር 2500 ብር ላይ ልብስ አለው ላይ ለብሳችሁት ወላይ ትክክል ነህ አለች አንዷ አይ እና እውነቴን እኮ ነው የማወራው ሰው ማለት ነው ነውር ያደርጋል በስልክ እኮ ስንት ስትጀራጀን ታድራለች እግሯን ሰቅላ ማለት ነው ነውር ነው አትልም እዚህ ጋር ግን በሚዲያ ላይ ግልጽ ነገር سنመካከር ነውር እረቲ ምን አይነት ሰው ይሄን ምናምን ትላለች እሺ ወረኛ ተውተው ለማንኛውም ይሄ ልብስ አለው ተፈልጋችሁ ማለት ነው የራሱ ልብስ አለው እዛው ትገባላችሁ ከዛ በኋላ ከስር ይሞቃል ማለት ነው አዎ ማለት ያው እና እውነት ነው ወላይ ዩቲዩብ ቻናል ላይ ገብታችሁ ብዙ ሰው ትከታተላላችሁ እንዴት ሴት ልጅ ማስተሰት ወንድ ልጅ ማስተሰት ወይ ደሞ ለባሎቻችሁ እንዴት ቆንጆ ትሆናላችሁ የሚለውን ቻናል ሞልቷ እኔ ራሱ መዘፍዘፍ በሰራበት ነበር እኔ ራሱ ቲክቶክ ላይ ስለ ፍቅርና ስለ እንደዚህ አይነ ነገሮች ብዙ ነበር ምሰራው ስለዚህ አሁን ደሞ ከዛው ላወጣን እኔ ዛሬ ያረኩትን አይታችኋል እንት ላይ ፕሮፋይል ላይ አለ ወይ ባለ ሁሉ ነገር አለ አንዱ ቅቤሽን እዚህ ላይ ቁጭ አርገሽ ማለት ነው ወይ ባውን ከስራ አርገሽ ቁጭ ብለሽ ከዛ በኋላ ተው ተበቀብየው እንኳን ይቅር ቅቤው ይቅር እና እንዴት ይቀራል ተው ነገር ይከታል ቀጣስ ማንዳስ እነሱ ራሱ እዛ ከገቡ ቅልጥማ ሚሉት ጢሱ ማለት ነው ከዛ በኋላ ተው አልኩ አባቴ የተጠበሰ ስጋ ነው ጀማል አንተ ሰይድሎ አንተ ምን ታረጋለህ ነው ሰአዲ ነው የሚለው ሰአዲ ነው አይዋ አዩ እንደዚህ እያሉ ነው እና አው ሳውዲ ላይ ጢስ የለም ቦለቅያ የለም ቦለቅያ በሚለው ወሰዱትና እሱ ነገር የለም እንሱ ነገር ያለው አገራችን ላይ ነው እና ችግር የለውም ቆይ ልልበላቸው እንጂ ናታቲ ኑሮ ወላይ ቆይ አንተ ጨፍጭፋቸው ቆይ አረብራ ኔጋ ሚከታተል ትልልቅ ሰው አለ ገባ ስቱፒድ ክብር ያለው ቻናል ነውና እኔ ክብር የለኝም ተከሆነ እኔ ጋር የሚመጡት ስምትታወቂ ፌመሶች ኡስታዞች ይመጣሉ መሰላንቲ አይ እምትለው እና ምርጦች እንግዲህ ተጫውተናል አውፋ አድርጉልን በጣም እንወዳችኋለን ሆነ ችግር የለውም ለኔ በራሴ ይቅርታ አድርጉልኝ አውፋ አድርጉልኝ ላጫውታችሁ ብዬ ነው ከዚህም ከቀልድ ውስጥ ደግሞ የሚጠቅማችሁን ትምርት ቀንጨብ ብታደርጉት ኳላ አርጋችሁ ከጀርባ አርጋችሁ ወደ ሀገር ስትመጡ የሚጠቅማችሁን ነገር ታደርጋላችሁ እቃው ተገስቶ ይቀመጥልን ካላችሁ እናስቀምጥላችኋለን የዛንም ስትመጡ እናስገዛላችኋለን በአገር ቤት ቤተሰብ ምናምን የሚጠቀም ከሆነ ነማዘርም እየተቸገሩ ከሆነ በዚህ በዘመናዊ እቃ እንዲጠቀሙ ችግር የለም ዘመናዊ ባይሆን ማዘዝ ትችላላችሁ የጭቃ ቤት ያላችሁ ከሆነ እኮ ጉሪ ውስጥ ቆፍረውም ያህል የለም ያህል ነው ላ والله ነው አሪፍ ጉሪ ውስጥ ቆፍረው ይሄ ሊጠፋም ይችላል ጉሪ ውስጥ መቆፍሩት አሪፍ ሳይሆን አይቀርም ላላላ ጉሬ ውስጥ ጣፍጥፎ ምናም ደያኩ ይገላቸዋል አንተ ይነዳልኩ ያ ይነዳልኩ ቦግ ሊል ይችላል
ጉሬ ውስጥ? አዎ ይሄ እኮ የራሱ ክዳን አለው ሹንቁር ሹንቁር አለ። ታዲያ ይሄማ ከጤሰ በኋላ ነው የሚቀመጡት አንዴ። እና ቢነድ ራሱ እኮ የሳታ ያገኝ ያኮ ቦክ ብሎ እንዴ አንተ ብዙ እኮ ናቸው በእንደዚህ በጎሬው መላጣ ይሆኑት። አንተ የታየው አንተ ወላ ያለች የሆነች ልጅኛ ሀገር ያማ ወላይ ሳት ያቃጠላት መላጣ ማለት ነው። ወቅ አሁን ስትወቅ እውነቴን ነው እንዴ ብዙ ሰው እንደዚህ አድርጓል። ምን ታረጋያ አንተ መላጣ? ላላ ተወርቶ ነው የሰማሁት እንጂ እኔ አላየሁትም። በዚህ መልኩ እንደዚህ ሆናል። የኛ ጓደኛ ናት እንደው ምሳሌ። አሁን ግን ሳውዲ ናት፣ ወላይ ሳውዲ ናት። አሁን እዚህ ያገባት ባል ወይ እኔ። እሳት ደግሞ መጥፎ ነው፣ አይጠፋም፣ ሁሌም አይጠፋም። እኔ የምልህ እኔ 300 ላይክ በታ ወጥቻለሁ እና 300 ላይክ አስገቡልኝና አውጡልኝ። ይሄ ልጅ ኧረ በቃኝ ነኝ እንዴ እኔ ይደብረኛ። ኧረ ጀማል ተው እያለች ነው። ወይ ወይ የሁላ ሰው ያለ ቆይ ላይክ ማያረጉ ንፍግም 500 እንዴ እናንተ 500 ሰው ኧረ 300 ላይክ ዲ አይደብራችሁም? በኔ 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 ግማሽ ማልሞላ እኮ 500 ሰው 200 ማለት ኧረ አፍ ብለናል። በጣም ነው የማመሰግነው ውዶች። ታማል ጀማል አፍ ብለን ይላል። ትንሹ ታማል እንዴ አላው በኮመንት ላይ እናንተ ወረበል ካባን ቲክቶክ ላይ ሰራለው ብዬ ነበር። 30 ኪሎ የገባች ልጅ ያለች ማለት ነው። ትንሹ ምኑን ነው የታመኑ? ይሄ ልጁ ፌክ ነው የሚሰራው። እኔና ዳውድ ትንሹን ብዙ ደረጃ አድርሰናል። ዩቲዩብ ከፍተን ቲክቶክ ከፍተን ሰጠነው። እቤታችን ከሜዳ ላይ አምጥተን ዳውድ ቤት አርጌው ብዙ ረርተናል። በጣም ምን ወደው ወንድማችን ነው። እኛ ሰው የመርዳት እንትን አለብን። ወላይ ታም ያለው ውሰድ የሜዳ ላይ ነኝ ብሎ ነው ወሰርኩ። በቲክቶክ ነው ማውቀው። አሁን ላይ ግን ፌክ ነው የሚሰራው። ፊቱ ላይ ኩፍኝ ወጣበትና እርዱት። ተመልከቱ፣ ኩፍኝ ላያመው ነው። ለምን አያመው? እሱ ወንድ ልጅ አይደለ? ሰው እኮ ሁሌ ጤነኛ ሆኖ አይኖርም። መታመም እኮ ግዴታ ነው። ግን የሚረዳና የማይረዳ ሰው እንዴት ሰው በዚህ እድሜው እንዴት እርዱኝ ይላል? ለኩፍኝ ለዚህ ለእብጠት ለትንሽ እብጠት ለትናንሾች እብጠቶች ኧረ ተው በእናታችሁ። እኔ እንደዚህ አይነት ነገር አልወድም። አይ ለማንኛውም ስንት የሚረዱ ሰዎች አሉ። ስንጋችሁ ለምንድን ነው የሚረዳው? መርዳት ይፈልጋል። አንተ ይሄ ልጅ ፌክ ነው የሚሰራው። የሚሰራው ነገሮች ማለት ነው ቤተው ተዘዋዋሪ ነው። እኔ ምን አይነት አስተሳሰብ እንዳለው አላውቅም። በጀርባ ነው መስል የሚያስበው። ቪዲዮ ሲሰራ በጀርባ ነገር ያስባል። ሰው ላይም ሆነ መስራት ራሳችሁን ሆነ የሆነ የምትሰሩት ነገር ትክክለኛ የሆነ ነገር ነው። ዛሬ እሱ ስንት ሰው የሚረዳ ተቀምጦ አሞኛል እርዱኝ ማለት ይሄ ቸግሮኛል ምበላው አጥቻለሁ እርዱኝ ቢል ይሻላል በህይወቱ ላይ ከመቀለድ ማለት ነው። እና አሁን ለታ ሰይድ ሲሞት አይቷል። በህይወት ብትረዱኝ ይሻላል እንደ ሰይድ ባልሞት ብሎ ሰይድ ላይ ይፈርዳል። በጣም ይገርማል ወላሂ። ምትረዳ ቢሆን እኔ ያስቀመጥኳት ልጅ በቲቪ በሽታ አመታማ አንድ ቤት ተዘግታ 30 ኪሎ የደረሰች ልጅ ያችን ልጅ ተባብራችሁ ወደ ሀገር ማስገባት ነበረባችሁ። ጥጋበኛን እንርዳ ምናምን ከማለት ማለት ነው። ሰምታችኋል። ያችን ልጅ ቪዲዮ ሰርችላት ትንሽ ሰው ነው የረዳት። የረዳት ሰው የለም። ግን ለአንዳንድ ሰው ታጨበጭባላችሁ። ነገራችን ላይ እኔ አንድ የሆነ ቪዲዮ ሰርቼ ነበርና አልተመቸኝም። ቪዲዮ አልቀረጽኩትም። ከሳውዲ እኮ ነው የደወል። ምን ሆነ ነው ምትሆን? አንድ የሆነ ቪዲዮ ሰርቼ ነበርና ከዛ ሰውየውን ረድተውታል። በጣም ማሻአላ። እኔ የለቀኩትን ተባብሮኝ ሰውየውን ረድተው ሽንቱን በቱቦ ነው የሚሸራው ልጆቹ ምናምን ይዤ ነው የምሰራው ብላ ናይቱ ራሱ ተናግራ ነበርና ያን ኦፕሬሽን ሆኖ ምናምን ያ ሰው በቃ በጣም ዲኑ አሁን ስራውን እየሰራ እንደፈለገው እየሄደ ነውና ለአንዱ አንዱ ሰበብ ነው እና ሲዘጋበት አይገባም። ለአንዱ አንዱ ሰበብ ይሆናል። ለአንዱ አንዱ ሰው ሰበብ ነውና መራዳቱ በጣም አሪፍ ነው። እኛ ለምሳሌ 1000 ብትሰጥ ኢትዮጵያ ብር ምንም አይጎልብንም። ከዛ ላይ ግን ለተጎዱ መረዳት ላለበት ሰው ነው መረዳት ያለበት። መርዳት የምትፈልጉ እርዱት ማለት መረዳት ካለበት እንግዲህ በአካል ያዩት። አንተ ምንም በአካል የለም። ልጅ እኮ ጤነኛ ነው ሲ ለማለውንም እና ጤለጁ ጤነኛ ነው። ያጠገቡ ያለ 15 ላይክ ነው የምፈልገው። 15 ላይክ አሁን ገጭ ገጭ አርጉኝ በቃ። እኔ ያጠገቡ ያለ ሰው አውቃለሁ እና ብዙ ቲክቶክ ላይ ወጥተው ወርዱት ምናምን ምናምን እያሉ ሲያናፍሱ የነበረች አለ። ከወደርሽው
እንኳን እሱ መርዳት አይደለም እሱን ራሱ መውሰድ ትችላለሽ ሄደሽ እንዲህ ያርገሽ ማለት ነው። እንዴት አርገ እንዲህ ያርገ ማለት ነው። አንቀልባ አርጊ እዚህ ላይ ስፈልጊ ስቲኪን ያርገሽ እንዲህ ያርጊበት። እሺ አያገባንም። ግን የሚረዳ ሰውና የማይረዳ ሰው አንዶ ካላስጣ ወላሂ ቁርጥርጥ አረገችው። ይስኪናናና አምስት ላይክ ነው ፈልገው ለወጣ። ሰላም ሁሉልኝ ወልዳችኋለሁ። አፋር ሁሉ እንዳትረሱ። ለማንኛውም ያላችሁበት ይመቻችሁ።